በ334 ዓመተ ዓለም የመቄዶንያው ንጉስ እስክንድር የዘመኑ ልዕለ ኃያል ከሆነው ከፋርስ ኢምፓየር ጋር ለመግጠም ከታላላቅ ወታደራዊ ዘመቻዎች መሃል አንዱ የሆነውን እንቅስቃሴ ጀመረ። ብሩህና ፍርሃት የለሽ አመራሩ ገና በ20 ዓመቱ በጦር ሜዳዎች ላይ ድል በድል እንዲሆን ረድቶታል። እናም ዓለምን በሞላ ጎደል ባካለለው በአስገራሚው የ10 ዓመት ዘመቻው እስከዛሬ ከሚታወቁት ታላላቅ ኢምፓየሮች መሃል አንዱን ለመቅረጽ አስችሎታል። በታሪክ ሂደት ላይ እንዲህ ያለ ትልቅ ተጽዕኖ ያሳደሩት በጣት የሚቆጠሩ ሰዎች ናቸው። በፈሪሳውያን የተረገመው እስክንድር ተብሎ ቢጠራም በምዕራባውያን ግን ስሙ ለዘመናት እንዲታወስ ሆኖ ታላቁ እስክንድር ተብሎ ተሰይሟል። ጥንታዊ ግሪክ ከክርስቶስ ልደት በፊት ይህ ወጣ ገባ መሬት የጥበብ የፍልስፍናና በጦርነት ስልት አስደናቂ እድገቶች የሚታይበት ወሳኝ ትዕይንት ቦታ ነበር። ከሁለት ታላላቅ ከተሞቻቸው መሃል አንዱ በባህር ኃይል፣ በዲሞክራሲ፣ በጥበብ፣ በድራማና በፍልስፍና የሚታወቀው አቴንስ እንዲሁም በወታደራዊ ማህበረሰቡ በጀብደኝነትና በአስፈሪ ሰራዊቱ የሚታወቀው የስፓርታ ከተማ ናቸው። በ480 ዓመተ ዓለም እነዚህ የግዛቱ ሁለት ከተሞች ከፋርስ የመጣውን ኃያል ወራሪ ለመዋጋት ኃይላቸውን አዋቀሩ። በሊዮናይደስ ሲመራ የነበረው በ300 ስፓርታውያን የተዋቀረው ትንሹ የግሪክ ጦር ተከበው እስኪገደሉ ድረስ ግዙፉን የፋርስ ጦር በቴርሞፖሌ ጠባብ ማለፊያ ላይ ለሶስት ቀናት ያህል እንዳያልፍ ገጥቶ ይዞት ነበር። በሳላሚስ ጦርነት የግሪክ መርከቦች የፋርስን የባህር ኃይል አሸነፉ። ሆኖም የአቴንስ ቤተ መቅደስ የሆነውን አክሮፖሊስ በፈሪሳውያን እጅ ከመቃጠል ለመታደግ አልቻሉ። በቀጣዩ ዓመት በፕላታ ግሪካውያን ከፋርስ ጋር ባደረጉት ወሳኝ የመሬት ላይ ጦርነት ከማሸነፋቸውም በላይ ፈሪሳውያንን ወረራቸውን እንዲያቆሙ አስገድዷቸዋል። ቀጣዮቹ 50 ዓመታት ለጥንታዊ ግሪክ ወርቃማ ዘመን ነበሩ። ነገር ግን በአቴንስ በስፓርታና በአጋሮቻቸው መሃል የነበረው ውጥረት በመጨመሩ መጨረሻ ላይ ወደ ጦርነት አመራ። ይህም የግሪክን ዓለም ለአስርት ዓመታት ጥፋት በተሞላ እርስ በርስ ትግል እንዲጎተት አድርጎታል። ለአንድ ምዕተ ዓመት ያህል የቀጠለው በግሪክ ግዛት ከተሞች መሃል የሚደረገው ጦርነት ግዛቱን እጅግ አዳክሞታል። እናም ከወደ ሰሜን ለሚመጣው አዲስ ኃይል የተጋለጡ እንዲሆኑ አድርጓቸዋል። የተራቀቁት ግሪካውያን ለዘመናት ተራራማውን የመቄዶንያ ግዛት እንደ ኋላ ቀረሽ፣ እንደ ጭራና ጭራሽ የግሪክ አካል እንዳልሆነ በንቀት ይመለከቱት ነበር። ነገር ግን በንጉሥ ዳግማዊ ፊልጶስ ዘመን መቄዶንያ አስፈሪ ወታደራዊ ኃይል ሆኖ ብቅ አለ። ከሚታወቅባቸው ተሐድሶች መሃል በቅርብ ርቀት በሚታገሉት ፋላንክስ ተብሎ በሚጠሩት የሰለጠኑ የእግረኛ ጦሮች የሚያዘው ከግሪካውያን ጦር በሁለት እጥፍ የሚበልጥ 18 ጫማ ርዝመት ያለው የሳሪሳ ጦር አንዱ ነው። በ338 ዓመተ ዓለም ንጉሥ ፊሊፕ የቴፕስንና የአቴንስን ጥምር ጦር በኬሮኒያ ጦርነት ደመሰሰ። ኅብረት በመፍጠርና ድል በማድረግ ፊሊጶስ በአብዛኛው ጎረቤቶቹን በቁጥጥሩ ስር አድርጓቸዋል። ይህንን ስኬት ተከትሎ ፊሊጶስ እንደ የበላይ አዛዥ በመሆን በሄለኒክ ሊግ ወይም የቆሮንቶስ ሊግ በሚባለው ኅብረት የግሪክን ግዛት በአጠቃላይ አንድ አደረገ። ለመዋሃድ ፈቃደኛ ያልነበሩት ስፓርታኖች ብቻ ነበሩ። ፊሊፕ ፓንሄኔሊክ ወይም ሁሉንም ግሪክ ያካተተ ከፋርስ ኢምፓየር ጋር ለሚካሄደው ጦርነት ታላቅ ዘመቻ ማቀድ ጀመረ። የድሮ ጠላቶቹ አሁን ከጎኑ ቆመው ልዕለ ኃያል ሆነዋል። ነገር ግን ጦርነቱን በጀመረበት ዋዜማ በመቄዶንያ ጨካኝ የፖለቲካ ፉክክር ሰለባ ሆነ። ፊሊጶስ በራሱ ጠባቂ ተገደለ። በእርሱ ጫማም የተተካው በታላቁ ፈላስፋ
በአርስቶትል የተማረው በእረፍት የለሽነቱ በጉብዝናው የሚታወቀውና ቀድሞውንም የጦር አዛዥነት ልምድ በነበረው በ20 ዓመት ሁለተኛ ልጁ እስክንድር ሆነ። እስክንድር አባቱ ፋርስን ለመውረር የነበረውን ታላቅ እቅድ ለማስቀጠል ወስኗል። በቅድሚያ ግን በመጀመሪያ የራሱን ንጉሠ ነገሥት ቦታ ማስጠበቅ ነበረበት። በሀገሩ የፖለቲካ ተቀናቃኞቹን እንዲገደሉ አስደረገ። ቀጥሎ በኢሌሪያ፣ በቴሴሊና በማዕከላዊ ግሪክ የነበሩትን አመፀኞች አደቀቃቸው። በተለይ ጥንታዊቷን ከተማ ቴብስን ሙሉ በሙሉ በመደምሰስና ሕዝቦቿን በባርነት በመሸጥ ልዩ ምሳሌ አደረጋት። አሁን ከፋርስ ኢምፓየር ጋር ጦርነት ለመክፈት ዝግጁ የሆነው አሌክዛንደር በ334 ዓመተ ዓለም ጸደይ ወቅት ሰራዊቱን እየመራ ሄለስፖንትን አቋርጦ ወደ ትንሹ እስያ ደረሰ። ይህም በታሪክ ውስጥ ካሉት ታላላቅ ወታደራዊ ዘመቻዎች መሃል የአንዱ መጀመሪያ ነበር። የእስክንድር ጦር ከሁሉም የግሪክ ክልል የተውጣጡ 40 ሺህ ወታደሮችን ያቀፈ ጠንካራ ሰራዊት ነበር። የእግረኛ ወታደሮቹ አዛዥ የሆነው አንጋፋው የመቄዶንያ ጀነራል ፓርሜኒዮን ሲሆን በፊተኛው ማዕረግ ባለ 18 ጫማ ሳሪሳ ጦር የታጠቁት 9000 የመቄዶንያ ፈላንጅቶች ይገኛሉ። ፈላንጃይቶች በከባድ ሁኔታ የሰለጠኑ ሲሆን በ16 ረድፍ አንዱ ከሌላኛው ፊት በመሆን ተደርድረዋል። ይህ የእሽግ ሰራዊት ፎርሜሽን ሰልፍ ጫፎቻቸው የሰሉ የብረት ዘንጎችን ወደፊት በመቀሰር ከፊት የሚመጣውን ሁሉ ለመረፍረፍ የተዘጋጀ ነው። ሆኖም ደካማ ጎናቸው ይህ አሰላለፍ በፍጥነት ለመንቀሳቀስ ማስቸገሩና ከጎን ወይም ከኋላ ለሚመጣ ጥቃት የተጋለጡ መሆናቸው ነበር። ስለዚህም አሌክዛንደር ከ3000 በሚበልጡ ሃይፓስፒስቶች ወይም ጋሻ ጃግሬዎች ከፊትና ከኋላ እንዲጠበቁ አደረገ። አዛዣቸውም የፓርሚኒዮን ልጅ ኒኮኖር ነበር። በአሌክዛንደር ጦር ሁለተኛው መስመር ላይ የሚገኙት በ7000 የግሪክ አጋሮችና በ5000 ቅጥረኞች የተዋቀሩት ሆፕላይቶች ሲሆኑ ስማቸው የተወሰደው ከሚይዙት ሆፕላን ከተባለ ጋሻቸው ሲሆን 8 ጫማ የሚሆን ጦር የታጠቁ እግረኛ ጦር ናቸው። የሆፕላይት ፍላንኮች እንደ መቄዶንያ ፈላንጃይቶች ውጤታማ ባይሆኑም በወቅቱ በደንብ የታጠቁና ጥሩ የመከላከል ብቃት ነበራቸው። አግሪያኖች በጦር ውርወራ አለመው የማይስቱ የሰራዊቱ ልሂቃን ተፋላሚዎች ሲሆኑ የተውጣጡት ከአሁኗ ደቡብ ቡልጋሪያ አካባቢ ነው። በተጨማሪ ከትሬስና ከኤልሪያ የተውጣጡ የወንጭፍ ጦርና የቀስት ተፋላሚዎች ተካተዋል። ከአሌክዛንደር ጦር አስፈሪው፣ አስደንጋጩ፣ አስደንባሪ የነበረው በሌላኛው በፓርሜኒዮን ልጅ በፊሎጣስ አዛዥነት የሚመሩት ጦርና ሰይፍ የታጠቁት 1800 ጥምር ፈረሰኞች ናቸው። ራሱ አሌክዛንደር ደግሞ የሚመራቸው የንጉሳዊ ወታደር ቡድኖች ይሆናሉ። ከነዚህም ሌላ በካላስ የሚመሩ 1800 የቴሳሪ ፈረሰኞች፣ 600 ከተለያዩ የግሪክ ከተሞች የተውጣጡና በካሳንደር አመራር ስር ከትሬስና ፓዮኒያ የመጡ 900 ስካውቶች ተካተዋል። ታላቁ የፋርስ ኢምፓየር ሳትራፒ ተብሎ በሚጠሩ አመራሮች ተከፋፍሏል። እያንዳንዱ ሳትራፒ የሚመራው ሳትራፕ በተባሉ አገረ ገዢዎች ይሆናል። አሁን በአሌክዛንደር ወራ ስጋት የገባቸው የትንሿ እስያ አስተዳዳሪዎች በጦርነቱ ስልት ላይ ለመምከር ተሰበሰቡ። ፈሪሳውያን ያገለግል የነበረውና በጦርነት የተካነው የግሪክ ጀነራል የሮሆድስ ተወላጁ ሜምኖን ከእስክንድር ጋር ሊያደርጉት ያሰቡትን ጦርነት እንዲያቆሙ አስጠነቀቃቸው። ይልቁንም መንደሮችና አዝመሮችን በማቃጠል ወደ መሃከል በመሰብሰብ ዘስኮርችድ እርዝ ወይም የተቃጠለ ምድር ስልት እንዲጠቀሙ መከራቸው። የአሌክዛንደር ሰራዊትም በትንሽ ጊዜ ውስጥ እንደሚራብ ቃል ገባላቸው። ጥሩ ምክር የነበረ ቢሆንም ባለስልጣናቱ ያለ ፍልሚያ የራሳቸውን ግዛት ለማፈራረስ ፈቃደኞች አልነበሩ። ስለዚህም የእስክንድርን ጦር በግራኒከስ ወንዝ ለመጋፈጥ ወሰኑ። የፋርስ ጦር ጥልቀት በሌለው ነገር ግን 60 ጫማ ስፋት ካለው ቁልቁለት ላይ ከወንዙ በስተጀርባ ሰፈረ። ከፊተኛው መስመር ላይ ሜዶናውያን ከኢራን፣ ሃይርካናውያንና ባክትሪያውያን ከአፍጋኒስታን፣ ፓፍላጎናውያንና ከቱርክ ጥቁር ባህር ዳርቻ እንዲሁም ሌሎች ከጠቅላላው ግዛት የተሰበሰቡ ወደ 10000 ፈረሰኞች እንደ ግንብ ከ
ተደርድሯል። ከስተጀርባቸው ደግሞ በብዙ ሺህ የሚቆጠሩ የግሪክ ቅጥረኛ እግረኛ ወታደሮች ተሰልፈዋል። በዚህ ወቅት የግሪክ መርሰነሪዎች በፋርስ ሰራዊት ውስጥ መታየታቸው የተለመደ እይታ ነበር። እነዚህ ሀገራቸውን የከዱ ሰዎች ለፈርሳውያን የሚዋጉት በወርቅና በገንዘብ ተደልለው ነው። ክብ ጋሻና አጭር ጦርም ታጥቀዋል። ፈሪሳውያን እነዚህን ቅጥረኛ ወታደሮች ከወደ ኋላ ማድረጋቸው ምክንያት ደግሞ ከግሪክ ባልንጀሮቻቸው ጋር በሚያደርጉት ውጊያ ሊተማመኑባቸው ባለመቻላቸው ነበር። እስክንድር ይህን የፋርስ ጦር ወደ ኋላ ከመሸሹ በፊት ለማጥቃትና ለመደምሰስ በማሰቡ ምርጥ ከሆኑት ወታደሮቹ ጋር ወደ ግራኒከስ መገስገስ ጀመረ። በስተግራ ክንፉ በፓርሜኒን የሚመራውን የታሳሊያን የግሪክና የትሬሽያን ፈረሰኞችን አሰለፈ። በመሃል ላይ ረጃጅም ጦር የታጠቁትን የፌላንክስ እግረኞችን አዋቅሯል። ይህም ጦር በስድስት የተከፈለ ሲሆን በፔርዲከስ፣ በኮይኖስ፣ በአሚንታስ፣ በፊሊጶስ፣ በሜሌጀርና በክራቴሮስ ይመራል። በስተቀኝ በኩል እስክንድር ራሱ በፌሎታስ ስር የሚመሩትን ፈረሰኞች እንዲሁም አያሉን የሃይፓስፒስ ጦር፣ የአግሪያነስ ጦር ወርዋሪዎችንና ቀስተኞችን ይመራል። እስክንድር 13,000 እግረኛ ጦርና 5,000 ፈረሰኞች ያሉት ቢሆንም በጠላቶቹ ትንሽም ቢሆን በቁጥር ተበልጧል። ወንዙን ለመሻገር እስከ ንጋት እንዲጠብቅ የተሰጠውን ምክር ችላ በማለት በአፋጣኝ ጥቃት እንዲሰነዘር ትዕዛዝ አስተላለፈ። የፈረሰኛ ክፍለ ጦሩ ሃይፓስፒስቶችንና የፒኦኒያ ቀላል ፈረሰኞችን በማስከተል ወንዙን እንዲያቋርጡ ሰራዊቱን ላከ። እስክንድር ወታደሮቹን ድፍረት እንዲሰማቸው እያበረታታ ቀኙን ክንፍ ይዞ ወንዙን በመሻገር ላይ ነው። የወንዙ አጋማሽ ላይ እንደደረሱ ፈሪሳውያን የጦር፣ የቀስት፣ የወንጭፍና የድንጋይ ማዕት አዘነቡባቸው። ወንዙን ተሻግረው መሬት የረገጡትን ያለምንም ፋታ በፈሪሳውያን ፈረሰኞች ጥቃት ተከፈተባቸው። አሌክዛንደርም ከጦርነቱ መሃል ሆኖ መፋለም ጀመረ። የጥቃቱን ማትኩሮት የፋርስ ፈረሰኞችና መሪዎቻቸው በሰፈሩበት ቦታ ላይ አደረገ። በዙሪያውም ከባድ ፍልሚያ ተፋፋመ። ሰው በሰው ላይ፣ ፈረስ በፈረስ ላይ ተደራርቦ ከፍተኛ መጨናነቅ ተፈጥሯል። የመቄዶንያ ወታደሮች ፈሪሳውያንን ከወንዙ ዳርቻ ለመግፋትና ለማራቅ ሲታገሉ፣ ፈሪሳውያን ደግሞ ግሪካውያንን ወንዙን እንዳይሻገሩ ወደ ወንዙ መሃል በመግፋት ላይ ናቸው። የአሌክዛንደር የጥቃት ስልት ግዴለሽነት የሚታይበት ቢመስልም የመቄዶንያ ፌላንክስና የተቀረው ሰራዊቱ ወንዙን እንዲሻገሩ ጊዜ እየሰጣቸው ነበር። ሳይታሰብ ከሁለት ፈሪሳውያን መኳንንት ጥቃት የተከፈተበት እስክንድር ሕይወቱን ለማትረፍ መፋለም ጀመረ። የፋርሱ ሮሳሊ ፈረሱን እንደ ንፋስ እየጋለበ እስክንድር ጋር ሲደርስ በሰይፍ አናቱ ላይ ከባድ ምት አሳርፎበት የራስ ቁሩን ሰበረው። የምቱን ኃይል የራስ ቁሩ ስለገታለት ያለ ብዙ መንገዳገድ መልሶ በያዘው ጦር ሊወጋው ቻለ። ይህ በእንዲህ እንዳለ ስፒትሪደስ ንጉሱን ለመምታት ስለቱን ከፍ አደረገ። ሆኖም የድሮ ፒለስ ልጅ የሆነው ብላክ ክላይተስ ቀድሞ አይቶት ነበርና ምቱን በእስክንድር ላይ ከማሳረፉ በፊት እጁን በሰይፉ ቆርጦ ጣለው። አሁን የግሪክ ሰራዊት ሙሉ በሙሉ ወንዙን ተሻግሯል። እናም የፋርስ ፈረሰኞች እንደ ግድግዳ ተደርድረው ከተሰለፉት የመቄዶንያ ጦር ታጣቂዎች ጋር ተጋፈጡ። አብዛኞቹን በመደንበር ፊታቸውን አዙረው ፈረጠጡ። በእስክንድር አስደንጋጭ ከባድና ፈጣን ጥቃት ምክንያት በፈሪሳውያን የተቀጠሩት የግሪክ መርሰነሪዎች ጦርነቱ እንዲቀላቀሉ እንኳን ጊዜ አላገኙም። የንዴት ደም አናቱ ላይ እየፈላ የነበረው እስክንድር እነዚህን ቅጥረኛ ግሪካውያን እንደ ከዳተኛ ስለተመለከታቸው ምሕረት እንዲያወርድላቸው ያደርጉት የነበረውን ልመናና ተማጽኖ ከቁብ አልቆጠረውም። ሀገር ከዳተኞቹ በሁሉም አቅጣጫ ተከበው ተጨፈጨፉ። እስክንድር ታላቅ ድል አግኝቷል። ትንሿ እስያም አሁን በእርሱ ምሕረት ስር ሆነች። ነገር ግን የፋርስ ኢምፓየር አሁንም እጅግ በጣም ብዙ ሀብትና ኃይል ያለው ምድር ነው። ከእርሱ ጋር ለመጋፈጥ ጊዜ ሳያጠፉ ያላቸውን ኃይል ሁሉ በማሰባሰብ ላይ ይገኛሉ። እስክንድር ይህን ግዛት ተቆጣጥሮ በታሪክ ውስጥ አሻራውን ለማሳረፍ በቀጣይ ከንጉሠ ነገሥቱ ከዳሪዮስ ጋር ፊት ለፊት መጋፈጥ ግድ ይለዋል።
በ334 ዓመተ ዓለም የ21 ዓመቱ የመቄዶንያ ንጉስ እስክንድር የግሪክ ጥምር ኃይሎችን በመምራት ከተቀረው የዘመኑ ታላቅ ኃይል ከፋርስ ኢምፓየር ጋር ለመግጠም ዘመቻ ጀመረ። እየመረው ያለው ኃይሉ የተዋቀረው ባለ 18 ጫማ ጦር ታጣቂዎች የሆኑት የመቄዶንያ ፍላንክሶችና በካልቨሪ ፈረሰኞች አጃቢዎቹ ነው። በፋርስ የሊዲያ ዋና ከተማ ወደሆነችው ወደ ሰርዲስ ሲቃረብ የከተማው ኮማንደር ያለ ጦርነት እጅ ሰጠ። ነገር ግን እስክንድር ወደፊት ከመግፋቱ በፊት የፋርስን የባህር ኃይል መደምሰስ ነበረበት። ፈሪሳውያን እስክንድር ከሀገሩ ከግሪክ ጋር ያለውን ኮሙኒኬሽን ሊያቋርጡ የሚችሉ ኃይለኛ መርከቦችን የታጠቁ በሜዲትራኒያን ምስራቃዊ አካባቢ የሰፈሩ ከባድ የባህር ኃይሎች አሏቸው። አሌክዛንደር እንደማያዋጣው በማወቅ ፈሪሳውያን በባህር ከመቅጠም ይልቅ ለእርሱ የሚቀርበውን የጦር ካምፓቸውን ለማጥቃት ወሰነ። በግሪክ የባህር ዳርቻ የሚገኙት ሁለት ከተሞች ሚሊተስና ሄሊካርነስ የሚችሉትን ያህል በቆራጥነት ተፋልመዋል። ሆኖም ሊቋቋሙት አልቻሉም። በቀጣዩ የጸደይ ወቅት በ333 ዓመተ ዓለም እስክንድር ወደ ሊሲያና ፍሪጊያ መግባቱን ቀጠለ። በጎርዲየም ሲደርስ ብዙ ትንቢት የተነገረለት የጎርዲያ ቋጠሮ የተባለውን ገመድ አሳዩት። እንደ ገድሉ ከሆነ ይህን ቋጠሮ የፈታ ማንኛውም ሰው ሙሉ እስያን ሊገዛ ይችላል። እስክንድርም ጥያቄና መልስ ሳያበዛ ሰይፉን አንስቶ ቋጠሮውን ለሁለት ከፈለው። ይህ በእንዲህ እንዳለ ፈሪሳውያን በማገልገል ላይ ያለው የግሪኩ ጀነራል የሮድስ ተወላጁ ሜምኖን የፋርስ የጦር መርከቦችን እየመራ ወደ ኤጂያን ደሴቶች በመዝመት የኪዮስና የሌስፖስ ደሴቶችን ተቆጣጠረ። ሆኖም ሜምኖን በገጠመው ሕመም ምክንያት ከሞተ በኋላ ጥቃቱን ለማቆም ተገደዱ። አሌክዛንደር ሄለንስፖንትን አቋርጦ የፋርስን ኢምፓየር ከወረረ 18 ወራት አልፈዋል። አሁን እስክንድር ሰራዊቱን ይዞ ወደ ሴሊሲያ አመራ። በዚያም ብዙ ሳይቆይ በጉር ተራሮች መሃል ወደ ሶሪያ ለማቋረጥ ተዘጋጀ። ነገር ግን በንጉሠ ነገሥት ሳልሳዊ ዳሪዮስ የሚመራው ዋናው የፋርስ ጦር ከወደ ሰሜን ሳያስቡት ከጀርባቸው ከተፋለ። ዳሪዮስ የእስክንድርን ጦር አጥምዶ ለመደምሰስ ቆርጦ ተነስቷል። የሰራዊቱን ብዛት ከግሪካውያን እጥፍ ነበር። ስለዚህም በአቅራቢያ ወዳለው ከተራሮቹ እስከ ባህር ዳርቻው 6 ማይሎች ያህል ስፋት ወዳለው ብቸኛው የእስክንድር ማምለጫ መንገድ በሆነው የባህር ዳርቻ ሜዳ ላይ ሰራዊቱን አዘዋወረ። ጠባቡ የጦር ሜዳ እስክንድር ከመዋጋት በቀር ሌላ አማራጭ እንዳይኖረው ያደርገዋል። ነገር ግን ዳሪዮስ የነበረውን የቁጥር ብልጫ እንዳይጠቀምበት ያግደዋል። የሰራዊቱ ግዛት ኢሞርታል የተባሉ 10,000 ልዩ ኃይሎችን ጨምሮ ከሰፊው ግዛት ምርጥ ምርጥ የተባሉ ጦረኞችን አካቶ በግምት እስከ 100,000 እንደሚደርስ ይገመታል። ብቃት ያላቸው ፈረሰኞቹ በቀኝ በኩል መሬቱ ለፈረሰኞች በተሻለበት ወደ ባህሩ ተሰብስቧል። ምርጥ የተባለው የግሪክ ቅጥረኛ ጦር መሃል ላይ ተሰልፏል። የፋርስ እግረኛ ጦር ደግሞ በስተግራ ክንፍ ይገኛል። እንደ ቀድሞ ሁሉ እስክንድር ወደ ባህሩ ያለውን ክንፉን በግሪክ ፈረሰኛና እግረኛ ወታደሮች አዋቅሮ በፓርሜኒያን እንዲመራ አድርጓል። በመሃል ላይ ደግሞ እንደተለመደው የመቄዶንያ ፈላንክሶች ይገኛሉ። ወደ ተራራው ተዳፋት እስክንድር ራሱ ምርጦቹን የአግሪያን ጦር ወርዋሪዎችና ቀስተኞቹን በማስቀደም ሃይፓስፒስቶችን ደግሞ ከኋላቸው በማስከተል ተዘጋጅቷል። እስክንድር ከፓርሜኒያን ፊት ለፊት ያለውን የፋርስ ፈረሰኞች ጥንካሬ ሲመለከት ግራ ክንፉን ለማጠናከር ቦታ ቀየረ። ዳሪዮስ እጅግ በጣም ብዙ የሰራዊት ቁጥር ቢኖረውም ፒናረስ ከተባለው ትንሽ ወንዝ ጀርባ በመያዝ የእስክንድርን ጥቃት ይጠባበቅ ጀመር። ብዙ መጠበቅም አላስፈልገውም። እስክንድር ወታደሮቹን አንዳንዱን በስም እየጠራ በጀግንነት እንዲዋጉ በማሳሰብና የሰራዊቱን ቀኝ ክንፍ በማስቀደም ወደ ጠላቶቹ መገስገስ ጀመረ። እንደተለመደው የመቄዶንያ ፈጣንና ከባድ የውጊያ ስልት ጠላት ወደ ኋላ እንዲያፈገፍግ አስገደደው። ሆኖም በጦር ሜዳው መሃል የመቄዶንያ ፈላንክስ ችግር ገጥሞታል። ከአሌክዛንደር ፍጥነት ጋር ለመጓዝ በሚያደርጉት ጥረት አሰላለፋቸው ተዘበራርቋል። ከዳሪዮስ የግሪክ ቅጥረኞች ጋር በሚያደርጉት ከባድ ውጊያም በዝግታ ወደ ኋላ እየተገፉ ነው።
ውጊያውን መቋቋም እንዳልቻሉ የተመለከተው እስክንድር ፎርሜሽኑን በማስተካከል ቀጥታ ወደ ፈሪሳውያን ሰራዊት መሃል ገባ። በአንደኛው ክንፍ ጥቃት የበዛባቸው የግሪክ ቅጥረኞች ብዙም ሳይቆዩ መተራመስና ግራ መጋባት ውስጥ ገቡ። በዚህም ትርምስ መሃል የመቄዶንያ ፋላንክስ ወደፊት መገስገስ ቻለ። እስክንድር ከፊቱ የሚመጣውን ሁሉ እየዘረረ ወደ ታላቁ ንጉስ ወደ ዳሪዮስ መጠጋት ጀመረ። ዳሪዮስ አስፈሪና እብድ የሆነውን የመቄዶንያ ንጉስ ፊት ለፊት መጋፈጡን በማሰብ ብቻ መርበትበት ጀምሯል። ስለዚህም እስክንድርን ከመጋፈጥ ይልቅ በንጉሳዊ ሰረገላው እግሬ አውጪኝ ብሎ ጦርነቱን ጥሎ ፈረጠጠ። ይህ በእንዲህ እንዳለ በፓርሜኒን የሚመራው የግራ ክንፍ ከጥምር የፋርስ ፈረሰኞች ጋር ተስፋ አስቆራጭ ውጊያ ላይ ነው። ፈሪሳውያን ይህንን መስመር በመጣስ ዘልቀው ከገቡ የእስክንድርን ጦር በመርታት ከሽንፈት መንጋጋ ድላቸውን መንጠቅ ይችላሉ። ነገር ግን ፓርሜኒን እና ወታደሮቹ በጥንካሬ በመዋጋት ፈሪሳውያን ባሉበት መያዛቸውን ቀጠሉ። የንጉስ ዳሪዮስ መሸሽ ወሬ በሰራዊቱ መሃል እንደተስፋፋ የፋርስ ሰራዊት ራሱን ለማዳን ውጊያውን ጥሎ ማምለጥ ጀመረ። ጦርነቱ ወደ እልቂትና ጭፍጨፋ ተቀየረ። ከመቄዶንያ አዛዦች መሃል አንዱ የሆነው ቶለሚ ለአሌክዛንደር እንዲህ ሲል ሹክ ብሎታል። እጅግ በጣም ብዙ ፈሪሳውያን በመሞታቸው አስክሬናቸውን ጥልቅ የሆነ ገደል ውስጥ በመሙላት ለሰራዊቱ መሻገሪያ እንዲሆን እንዳደረጋቸው ነገረው። የኢየሱስ ጦርነት ለእስክንድር አስደናቂ ድል ሆኖለታል። ከድሉ ምርኮች መሃል የዳሪዮስ ሚስት፣ እናቱና 3 ልጆቹ የሚገኙ ሲሆን እስክንድር ሕክምና እንዲያገኙ አድርጎ በእንክብካቤ ይዟቸዋል። የፋርስ ጦር ካፈገፈገ በኋላ እስክንድር የፈሪሳውያን ምዕራባዊ ግዛቶች ወደ መቆጣጠሩ ፊቱን አዞረ። በቀጣዩ ዓመት በ332 ዓመተ ዓለም የፎኒሻን የባህር ዳርቻ ከተሞች እጃቸውን ሲሰጡ የአሌክዛንደር የባህር ላይ ውጊያ ማብቂያ ሆነ። ነገር ግን የታየር ደሴት ከተማ ትግሉን ቀጥሏል። የታየር ወታደሮች በጥበብና በጀግንነት ውጊያቸውን በሚቀጥሉበት ወቅት እስክንድር በ2 የከበባ ማማዎች በመታገዝ ወደ ደሴቷ መንገድ መዘርጋት ጀመረ። ይህንንም እንቅስቃሴውን ለመግታት በጦር መርከቦቻቸው ጥቃታቸውን ቀጠሉ። ሆኖም ከ7 ወር አድካሚ ትግል በኋላ የከተማው ቅጥር ፈርሶ ታየር ወደቀች። አብዛኛው ዜጎቿም የተገደሉ ሲሆን የተቀሩትም በባርነት ተሸጡ። የጋዛ ምድርም ሳይቀር በከበባ ተይዞ ተወሰደ። እስክንድር በግብጽ የፋርስ ገዥ ባለበት በናይል ዴልታ ወደምትገኘው ወደ ፔሉሲየም ጉዞውን ቀጠለ። ገዢውም ግዛቱን በሙሉ ከንጉሳዊ ግምጃ ቤት ጋር ለእስክንድር አሳልፎ ሰጠ። ወደ ሜምፊስ ሲደርስ የዚች ጥንታዊ አገር ሰዎች እስክንድርን ከፈሪሳውያን ነፃ አውጪ አድርገው ተቀበሉት። አንግሰውና ዘውድ አጥልቀውለት ፈርዖን ብለው ሰየሙት። በአባይ ወንዝ አፋፍ ላይ እስክንድሪያ የተባለች አዲስ ከተማ ከቆረቆረ በኋላ ወደ በረሃማዋ ወደ ሲዋህ ተጓዘ። እንደ አንዳንድ ዘገባዎች በቦታው የሚገኙት ካህናት የአማልክት ንጉሥ የአሞን ልጅ ብለው ተቀብለውታል። አሌክዛንደር ወደ ታይር ምስራቃዊ ክፍል ከተመለሰ በኋላ በ331 ዓመተ ዓለም ከወደ ሀገሩ የችግር ዜና ደረሰው። በፈሪሳውያን ላይ ታላቅ ድል የተቀዳጀ ቢሆንም አሁንም ብዙ ግሪካውያን እስክንድርን እንደ አምባገነን ይመለከቱታል። የስፓርታው ንጉሥ አጊስ በፋርስ ድጋፍ በመቄዶንያ ላይ ማመጽ ጀምሯል። በግሪክ ውስጥ የአሌክዛንድር አዛዥ የነበረው አንቲፒተር በትሬስ የተነሳውን አመጽ ለማረጋጋት ሙከራ ላይ ነበር። ሆኖም ነገሮች ባሰበው መንገድ ሳይሄዱለት ሲቀር ወደ ደቡብ በመዝመት ንጉሥ አጊስን በሚጋፖሊስ ከተማ አቅራቢያ በጦርነት ተጋፈጠው። አንጋፋዎቹ ስፓርታውያን እንኳን አሁንም ለመቄዶንያ ወታደራዊ ኃይል የሚወዳደሩ አልነበሩም። የስፓርታ ሰራዊት ተደመሰሰ። ከተሰዉት መሃልም ንጉሥ አጊስ አንዱ ነበር። እስክንድር በግሪክ ያለውን ሚሊተሪ ቤዝ ደህንነት ካረጋገጠ በኋላ ከዳሪዮስ ጋር የመጨረሻውን ፍልሚያ ለማካሄድ ወደ ፋርስ ማዕከላዊ እምብርት መገስገስ ጀመረ።
የፋርሱ ንጉስ ይህንን ሲያውቅ ከፍተኛ የወርቅ ሀብት የግዛቱን ግማሽ እንደሚሰጠውና ሴት ልጁን እንደሚያጭለት በመላሹ ሰላም እንዲወርድ የሚጠይቅ ደብዳቤ ለአሌክዛንደር ላከለት። ነገር ግን አስደናቂ ድሎቹ ከሰዎች የሚሰማው ንግግርና አድናቆት እጣፋንታው ዓለምን መግዛት እንደሆነ ስላሳመኑት የፋርሱ ንጉስ ያቀረበውን ድርድር እንዳይቀበል ምክንያት ሆኑት። ግማሹን ግዛት ሳይሆን ሁሉንም ተቅልሎ ለመውሰድ እየገሰገሰ ነው። የእስክንድር ሶስተኛውና የመጨረሻው ክፍል ይቀጥላል። መልካም ጊዜ።